አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወደ ጤና ምዳት ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ስለ ሆድ ድርቀት ይሆናል። የሆድ ድርቀት እንግዲህ ማንኛውንም የህብረተሰብ ክፍል ከህፃናት እስከ አዋቂ ድረስ የሚያጠቃ በጣም ኮመን የሆነ ችግር ነው። በዛሬው ቪዲዮ እንግዲህ ስለዚህ ስለ ሆድ ድርቀት የሚያባብሱ ሁኔታዎች ወይም ደግሞ ተጋላጭ የሆኑ ሰዎች እነማን ናቸው የሚሉትን እናያለን። እንዲሁም ደግሞ የሆድ ድርቀትን ለመከላከል ሊሆን ይችላል፣ እንዲሁም ደግሞ የሆድ ድርቀት ላለብን ሰዎች በቤት ውስጥ ከአመጋገብ ጨምሮ ማለት ነው፣ በቤት ውስጥ ምን አይነት ሕክምናዎችን ማድረግ አለብን፣ እንዴት መከላከል እንችላለን የሚለውን እናያለን። መጨረሻ ላይ ደግሞ በተለይ የሆድ ድርቀታችን ከወር በላይ ብዙ ወራት የሚቆይ ከሆነ እና በቀላሉ የማይለቀን አይነት ከሆነ ወደ ህክምና ቦታ መሄድ አለብን፣ ወይም ደግሞ በህክምና የሚታዘዙ መድኃኒቶችን የሰገራ ማዋፈሪያ፣ የሰገራ ማለስለሻ፣ የሰገራ ማቅጠኛ ሊሆን ይችላል። ሌሎች ከአንጀትን ጡንቻዎችና ነርቮች የሚያነቃቁ መድኃኒቶች አሉ። እነሱ ምንድን ናቸው? መቼ መውሰድ አለብን? ምን ምን አይነት ጥንቃቄዎችን ማድረግ አለብን? የተከለከሉ ሰዎች እነማን ናቸው የሚለውን ለማቅረብ ሞክራለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። መረጃው ለብዙ ሰዎች እንዲደርስ ሼር፣ ላይክ ማድረጋችሁን እንዳትረሱ። እንዲሁም ደግሞ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ እኔ የምልቀውን የተለያዩ የጤና መረጃዎች መከታተል ትችላላችሁ ማለት ነው። አሁን ቀጥታ ወደ ጉዳያችን እንገባለን። በመጀመሪያ ደረጃ እንግዲህ በተለይ ሆዳችን እንግዲህ በየቀኑ ሰገራ ከሰውነታችን ሲወገድ ጊዜያቶቹ ወይም ደግሞ መጠኑ ሊለያይ ይችላል። በተለይ በቀን ለምሳሌ አንድ ጊዜ ሽንት ቤት የሚጠቀም ይኖራል፣ ሁለት ጊዜ የሚጠቀም ይኖራል፣ ኢቭሪ አዘር ዴይ ወይም ደግሞ አንድ ቀን አልፎ የሚጠቀም ይኖራል፣ በቀን ሶስት ጊዜ አራት ጊዜ የሚጠቀም ይኖራል። ያ እንግዲህ እንደበላነው ምግብ መጠንና አይነት ይለያያል እንጂ ኖርማል ናቸው። በተለይ ልጆች ወይም ደግሞ ህፃናት በቀን በርከት ያለ ጊዜ ሽንት ወይም ደግሞ ሰገራ ሊጠቀሙ ይችላሉ ማለት ነው። ይሄ ኖርማል ነው። ነገር ግን አብኖርማል የሚባለው ጤናማ ያልሆነው እንግዲህ አንድ ሰው ሰገራ ወይም ደግሞ ሽንት ቤት ሳይጠቀም በሳምንት ውስጥ ከሶስት ጊዜ ያነሰ የሚጠቀም ከሆነ ነው። በሳምንት ውስጥ እንግዲህ ቢያንስ ኢቭሪ አዘር ዴይ ከሆነ አራት ቀን አምስት ቀን መጠቀም አለበት። ከዚያ ውጭ ግን ከሶስት ጊዜ በታች በሳምንት ውስጥ የሚጠቀም ከሆነ ጤናማ አይደለም ማለት ነው። ይሄ የሆድ ድርቀት አንዱ ለመኖሩ ማረጋገጫ ነው። ሌላው ደግሞ ሆድ መንፋት፣ በተለይ ምግብ ከበላን በኋላ የሆድ መንፋት፣ የጋዝ መብዛት ካለ እነዚህ የሆድ ድርቀት ምልክቶች ናቸው። እንዲሁም ደግሞ ሰገራ ወይም ደግሞ ሽንት ቤት ስንጠቀም በጣም የሚያስምጠን ከሆነ ማለት ነው። በጣም የሚያስምጠን ከሆነ ለብዙ ሰዓት የሚያቆየን ከሆነ ማለት ነው። ብዙ 30 ደቂቃ፣ አንድ ሰዓት ሊሆን ይችላል። ብዙ ሰዓት ሽንት ቤት የሚያስቀምጠን ከሆነ በጣም የሚያስምጠን የሚያመን ከሆነ ስትሬኒንግ ካለው እንዲሁም ደግሞ በጣም ደረቅና የተፈረፈረ ሰገራ ካለን ማለት ነው። ደረቅ ነው፣ በጣም ህመም ይኖረዋል። በጣም ሻርፕ ነው። አንዳንድ ጊዜ ደግሞ ሰገራው ጋር ደም ተቀላቅሎ ሊወጣ ይችላል ማለት ነው። ደም ቀላቅሎ የሚወጣ ከሆነ እንዲሁም ሽንት ቤት ተጠቅመን ከጨረስን በኋላ ደግሞ ያልጨረስን አይነት ስሜት ከተሰማን ማለት ነው። ሽንት ቤት ተጠቅመን ካበቀን ወዲያውኑ መልሰን ደግሞ ሽንት ለመጠቀም አይነት ፍላጎት ካለን ማለት ነው፣ መልሰን ማለት ነው። እንደዚህ አይነት ነገሮች ካሉ የሆድ ህመም፣ ቁርጠት ካለው በተለይ በተደጋጋሚ የሆዳችን ቁርጠት ህመም ካለብን ይሄ በቃ ከፍተኛ የሆነ መጥፎ የሆነ የሆድ ድርቀት ምልክት ነው። እንዲሁም ደግሞ በተለይ ክብደታችን የሚቀንስ ከሆነ የምግብ ፍላጎታችን የሚቀንስ ከሆነ የማቅለሽለሽ የማስታወክ አይነት ስሜት ካለን እነዚህ ከፍተኛ ደረጃ የደረሱ ወይም ደግሞ ከጤና ችግር ጋር የተያያዘ የሆድ ድርቀት ሊሆን ስለሚችል ጥንቃቄ ማድረግ ወደኋላ ላይ መፍትሄዎች ምን ማድረግ አለባችሁ የሚለው ነግራችኋለሁ። እነዚህ ምልክቶች ካያችሁ የሆድ ድርቀት በቃ ለመኖራችሁ ማረጋገጫ ናቸው ማለት ነው። ሌላው እንግዲህ ተጋላጭ የሆኑ ሰዎችን በተመለከተ ነው። በተለይ እንግዲህ እንደነገርኳችሁ ማንኛውንም ሰው ሊያጠቃ ይችላል የሆድ ድርቀት፣ ከህፃን ጀምሮ እስከ አዋቂዎች ማለት ነው። ሞር ግን ተጋላጭ የሚሆኑት በተለይ ሴቶች ናቸው። ሴቶች ከሆርሞን መለዋጥ ጋር በተገናኘ የተለያዩ የሆርሞን ለውጥ በእርግዝና ጊዜ፣ በወር አበባ ጊዜ ሊሆን ይችላል የሆርሞን ለውጥ ይኖራል። በዛ ጊዜ የሆድ ድርቀት ሴቶች ላይ በብዛት ይከሰታል ማለት ነው። ሌሎች እድሜያቸው ከፍ ያሉ ሰዎች በብዛት ይስተዋልባቸዋል። የምግብ ሽርሽሪታቸው ዘገምተኛ ስለሚሆን ማለት ነው። ሌላው ደግሞ ህፃናት ልጆች ሊሆኑ ይችላሉ። በተለይ ከአንድ ዓመት እስከ አራት ዓመት አካባቢ ያሉ ልጆች ላይ የሆድ ድርቀት ሞር ኮመን ይታያል ማለት ነው። በብዛት ይታያል። እንዲሁም ደግሞ መድኃኒት የሚወስዱ ሰዎች መድኃኒት በብዛት ለተለያየ ፐርፐዝ እንግዲህ መድኃኒቶች እንወስዳለን። ወደኋላ ላይ ምን ምን አይነት መድኃኒቶች ናቸው የሚለውን እነግራችኋለሁ። እነሱም ተጽዕኖ ሊያሳድሩብን ይችላሉ ማለት ነው፣ በእንትናችን ላይ ማለት ነው፣ ሰገራ እንቅስቃሴያችን ላይ ማለት ነው። ስለዚህ እነዚህ አጋላጭ ነገሮች ናቸው። ወደ አባባሽ ሁኔታዎች እስኪ እኔ ደግሞ አባባሽ የሚያባብሱብን ነገሮች የሆድ ድርቀት እንዲኖረን የሚያደርጉ ማለት ነው ነገሮች፣ የመጀመሪያው ምንድን ነው? ከአመጋገብ ጋር የተገናኘ ነው። ያው እንግዲህ የምግብ ሽርሽሪታችን ዘገምተኛ እንዲሆን፣ ፈጣን እንዲሆን፣ ጤናማ እንዲሆን የአመጋገባችን ወሳኝ ነው፣ በጣም ወሳኝ ነው። በተለይ የምግብ ሽርሽሪታችን በጣም ከሚያስተጓጉሉ ወይም ደግሞ የሆድ ድርቀት ከሚያስከትሉብን አንዱ የወተት ውጤቶች ናቸው። ወተት ከእንስሳት የምናገኛቸው የወተት ውጤቶች በተለይ ለልጆች በብዛት የምንሰጣቸው ከሆነ የሆድ ድርቀት ሊያስከትሉ ይችላሉ ማለት ነው። የወተት ውጤቶች በተለይ ጤናማ የሆኑት የወተት ውጤቶችን ወደኋላ ላይ እነግራችኋለሁ። ነገር ግን የወተት ውጤቶችን አብዝተን በተጠቀምን ቁጥር ለሆድ ድርቀት ተጋላጭ ነን ማለት ነው። ስለዚህ የሆድ ድርቀት ካለብን የወተት ውጤቶችን በተለይ ከእንስሳት የምናገኛቸውን
ብንቀንስ ጥሩ ነው ማለት ነው። ሌላው ደግሞ ስኳርና ጣፋጭ ምግቦች ናቸው። ስኳር በተፈጥሮ ፈሳሽን ከአንጀታችን አምቆ የማያዝ መጥቶ የማያዝ ባህሪ ያለው ስኳርና ጣፋጭ ምግቦች። ስለዚህ እነሱን ባበዛን ቁጥር የሆድ ድርቀት በተለይ ልጆች ላይ በጣም ይቸገራሉ ማለት ነው። ጣፋጭ ምግቦችን ስለሚያበዙ ማለት ነው። ሌላኛው ደግሞ የተቀነባበሩ ምግቦች ናቸው። በፋብሪካ የተቀነባበሩ ምግቦች፣ የታሸጉ ምግቦች ማለት ነው። በተለይ አሁን እነዚህ የተቀነባበሩ ሩዝ ሊሆን ይችላል፣ ፓስታ ሊሆን ይችላል፣ መኮረኒ ሊሆን ይችላል፣ የፍርኖ ዱቄት ዳቦ ሊሆን ይችላል። እነዚህ የተቀነባበሩ ምግቦች ከፍተኛ ስኳር አላቸው፣ ውሃን መጠው የመያዝ አቅም አላቸው፣ ፕላስ የአሰር ምግብ የላቸውም። የአሰር ምግብ ስለሌላቸው ለሆድ ድርቀት ያጋልጡናል ማለት ነው። ስለዚህ እነዚህ ምግቦች ከሌሎች ጤናማ ምግቦች ጋር ቀላቅለን ደበላልቀን ካልተመገብን ለሆድ ድርቀት ያጋልጣሉ። ፕላስ ደግሞ በውስጣቸው ያለው የጨው መጠን፣ የታሸጉ ምግቦች ላይ ያለው የሶዲየም መጠን በውል አይታወቅም ማለት ነው። እንግዲህ ፓኬጁ ላይ ማሸጊያው ላይ የሚጻፈው ነገር ትክክለኛ ላይሆን ይችላል፣ መጠኑ ከፍተኛ ሊሆን ይችላል። ስለዚህ የታሸጉ የተቀነባበሩ ምግቦችን ከፍተኛ ሶዲየም አለመኖሩን፣ ስኳር አለመኖሩን፣ ከፍተኛ ጨው አለመኖሩን በማረጋገጥ ነው መግዛት ያለብን እንጂ ለሆድ ድርቀት ሊያጋልጡን ይችላሉ ማለት ነው። ሌላው በጣም ኮመን እና በጣም ብዙ ችግር ከሚያስከትልብን ነገሮች አንዱ የስጋ ውጤቶችን ማብዛት ነው። የስጋ ውጤቶች የአሰር ምግብ የላቸው በውስጣቸው ስለዚህ ለሆድ ድርቀት ሊያጋልጡን ይችላሉ። ብዙ ማህበረሰባችን በየቀኑ ስጋ አብዝቶ ይመገባል። ሩብ ኪሎ ስጋ፣ ግማሽ ኪሎ ስጋ በአንድ ጊዜ የሚመገብ ሰው አለ። የአሰር ምግብ ሳይመገብ ስጋ ብቻ የሚመገብ ሰሆነ ከሆን በብዛት ለሆድ ድርቀት እንጋለጣለን። ቅድም ጋር ከነገርኳችሁ ምግቦች ጋር በተለይ አብረን የምንወስድ ከሆነ ማለት ነው። ስለዚህ እነዚህ ምግቦች አጋላጭ ናቸው። ሌላው ከፈሳሽ አወሳሰድ ጋር በተገናኘ ነው። ፈሳሽ በተለይ በቂ ፈሳሽ የማንወስድ ከሆነ በቀን እንግዲህ መውሰድ ያለብን እንደ ሁኔታው እንደ አየሩ ሁኔታ እንደ ስራችን ሁኔታ በቂ ፈሳሽ መውሰድ አለብን። ያንን ማናደርግ ከሆነ በተለይ ውሃ በደንብ ማንጠጣ ከሆነ በቀን ማለት ነው ለሆድ ድርቀት ልንጋለጥ እንችላለን ማለት ነው። ስለዚህ ይህ አንዱ መንስኤ ነው። ሌላው ደግሞ የምንወስዳቸው ፈሳሾች የተለያዩ አጉል የሆኑ ፈሳሾች አሉ። ለምሳሌ የካፊን መጠጦች መውሰድ እንችላለን። የካፊን መጠጦች ለምሳሌ ለስላሳ መጠጦች ሊሆኑ ይችላሉ። አልኮል መጠጥ በተለይ አልኮል መጠጥና እነዚህ ሶዳ ድሪንክ የምንላቸው ለስላሳ መጠጦች ዳይሮቲክስ ናቸው። ዳይሮቲክስ ማለት ቶሎ ቶሎ ሽንት ሽንት እንዲለን ያደርጋሉ ማለት ነው። ያ ማለት ደግሞ በሰውነታችን ውስጥ የውሃ እጥረት ወይም ደግሞ ዲሃይድሬሽን እንዲከሰት ያደርጋል ማለት ነው። ይሄ ደግሞ ውሃ እጥረት ካለ ደግሞ ለድርቀት እንጋለጣለን። ስለዚህ አልኮል መጠጥና ለስላሳ መጠጦች ደግሞ ሽንት ሽንት ሲለን ብዙ ቪታሚንና ሚኔራሎችን እናጣለን ማለት ነው። በተለይ ለአንጀታችን ጤናማ የሆኑ ቪታሚንና ሚኔራሎች እነ ቪታሚን B1 B6 ቪታሚን B12 አለ፣ ፖታሽየም፣ ማግኒዥየም፣ ካልሲየም የምንላቸውን ቪታሚንና ሚኔራሎችን በሽንታችን መልክ ይወገዳሉ ማለት ነው። ስለዚህ አልኮል በተለይ ሚኔራሎችን፣ ቪታሚኖችን ወደ ሰውነታችን እንዳይመጠጡ ይከለክላል። እነዚህንም ታበዙ ከሆነ መቀነስ አለባችሁ፣ ለሆድ ድርቀት ያጋልጣሉ። ሌላው የታሸጉ የፍራፍሬ ጁስ ኦሬንጅ ጁስ ሊሆን ይችላል፣ ማንጎ ጁስ ሊሆን ይችላል። ከመጠን በላይ ስኳር ስላላቸው እነሱም ለሆድ ድርቀት ሊያጋልጡን ይችላሉ ማለት ነው። ስለዚህ ወደኋላ ላይ ጤናማ የሆኑ የጁሶች አሉ፣ የአትክልት ጁሶች፣ እነሱ እንጠቁማችኋለሁ ማለት ነው። ስለዚህ እነዚህ አጋላጭ ነገሮች ናቸው። ሌላው ደግሞ ቅድም ላይ እንደነገርኳችሁ ከሆርሞን መለዋጥ ጋር በተገናኘ ማለት ነው። እንግዲህ ሆርሞናችን በተለያየ ምክንያት በተለይ በሴቶች ላይ ማለት ነው፣ በሴቶች ላይ ለምሳሌ በእርግዝና ጊዜ እንደምታውቁት በእርግዝና ጊዜ የምግብ ሽርሽሪት ይቀንሳል። ፕላስ ደግሞ የኤስትሮጅን ሆርሞን ስለሚጨምር በደማቸው ውስጥ ውሃን አምቆ የመያዝ ባህሪ ያለው ማለት ነው ይሄ ሆርሞን። ስለዚህ በእርግዝና ጊዜ የሆድ ድርቀት ይኖራል። የወር አበባ ሊመጣ አካባቢ በፔሪድ ሰሞን የሆድ ድርቀት ሊከሰት ይችላል። እንዲሁም ደግሞ የእንቅርት ሆርሞን እጥረት ያለባቸው ወይም ደግሞ ሃይፖታይሮይዲዝም ያላቸው ሰዎች ለምሳሌ የምግብ ሽርሽሪታቸው በጣም ዘገምተኛ ነው። የበላነው ምግብ አንጀታችን ላይ ብዙ ሰዓት ከቆየ ከሁለት ሰዓት በላይ ከቆየ ፈሳሹ በሙሉ ወደ አንጀታችን ይመጠጥና በጣም ደረቅ ይሆናል ማለት ነው ሰገራችን። ስለዚህ ብዙ ሰዓት አንጀታችን ላይ ምግብ እንዲቆይ አይፈለግም። ቶሎ ብሎ በአንድ ሰዓት በሁለት ሰዓት ውስጥ ዳይጀስት ሆኖ ወደ ጥቅም ላይ መዋል አለበት። ከዛ በላይ ከቆየ ይደርቅና አደገኛ የሆነ ሰገራ ይሆናል ማለት ነው። ስለዚህ አንዱ ይህንን የሚያደርገው የእንቅርት ሆርሞን እጥረት ሃይፖታይሮይዲዝም ማለት ነው። እንግዲህ እንደዚህ አይነት ችግር ካለባችሁ ቼክ ማድረግ ነው። ሌላው በእድሜ ምክንያት ቅድም እንደነገርኳችሁ ሆርሞኖቻችን እየተዛቡ ይሄዳሉ፣ ወይም ደግሞ የሆርሞን እጥረትም ሊከሰት ይችላል። የምግብ ሽርሽሪታችንም ደካማ ነው የሚሆነው እድሜያችን ሲጨምር፣ ይህም አንዱ አጋላጭ ነው ማለት ነው ከሆርሞን ለውጥ ጋር በተገናኘ። ሌላው የውስጥ ደዌ ህመም ችግር ካለብን እንጋለጣለን። ለምሳሌ የስኳር ህመም ያለባቸው ሰዎች እንደነገርኳቸው የደም ስኳራችን ሲበዛ በተለይ ስኳር በጣም አደገኛ ነው፣ መርዛማ ነው። አንደኛ ነገር በተለይ ስኳር ጡንቻዎቻችንን፣ ነርቮቻችንን፣ የደም ስሮቻችንን ይጎዳል ማለት ነው። አደገኛ ነው። በተለይ አንጀታችን ላይ ያሉ ነርቮች አሉ። ይሄ ቫገስ ነርቭ የምንለው አለ፣ አእምሯችንንና አንጀታችንን የሚያገናኝ ቫገስ ነርቭ አለ። ያንን ነርቭ እንዲጎዳ ያደርገዋል፣ በተለይ የደም ስኳር ያለባቸው ሰዎች። ያ ከተጎዳ ደግሞ የምግብ ሽርሽሪታችን ይስተጓጎላል ወይ ዘገምተኛ ይሆናል ማለት ነው። ስለዚህ የስኳር ህመም ካለብን በጣም የምግብ ሽርሽሪታችን ይጎዳል። ይህንን ማስተካከል አለብን። ሌላው ድብርት፣ ጭንቀት የምናበዛ ከሆነ ወይም ደግሞ ይሄ ኢሞሽናችን ጥሩ ካልሆነ የምግብ ሽርሽሪታችንም ደካማ ነው የሚሆነው ማለት ነው። ሰውነታችን ሌላ ችግር ውስጥ እንዳለ አድርጎ ነው የሚያስበው። ስለዚህ ጭንቀትና ችግር ውስጥ ከምናበዛ ከሆነ
እንደዚህ አይነት ነገሮች የምግብ ሽርሽሪት ጤናማ እንዳይሆኑ ያደርጋሉ። ሌላው የአንጀት ቁስለት ካለብን፣ የአንጀት ብግነት ካለብን፣ የጨጓራ ችግር ካለብን የምግብ ሽርሽሪታችን እንደሚፈልገው ሁኔታ ስለማይሆን ጠቃሚ የሆኑ ባክቴሪያዎችም ስለማይኖሩ ምንድነው የሚሆነው? የምግብ ሽርሽሪታችን ዘገምተኛ ይሆናል። የሆድ ድርቀት የመከሰት እድሉ ሰፊ ነው። በተለይ የሆድ ችግር ካለብን፣ የጨጓራ የአንጀት ችግር ካሉ እነሱን ቀድመን ማስተካከል ነው። በተለይ ጠባሳ፣ የአንጀት ጠባሳ፣ የጨጓራ ጠባሳ ካለብን ኦፕራሲዮን ተሰርተን ከሆነ ከዚህ በፊት አንጀታችን ላይ የጨጓራ ላይ ጥንቃቄ ማድረግ ያስፈልጋል። እነዚህ አጋላጭ ነገሮች ስለሆኑ ማለት ነው፣ ከውስጣዊ ህመም ችግሮች ማለት ነው። እንዲሁም የአንጀት ካንሰር ምልክቶች ካሉብን፣ ቅድም ላይ የነገርኳችሁ ነገሮች ካሉ ማለት ነው፣ ወይም የአንጀት ካንሰር ያለባችሁ ሰዎች ይህን እነዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። የውስጥ ደዌ ችግሮች ካልታከሙ ለሆድ ድርቀት ያጋልጣሉ። ሌላው የቪታሚንና ሚነራል እጥረት ነው። የቪታሚንና ሚነራል ቅድም እንደነገርኳችሁ የቪታሚንና ሚነራል እጥረት በተለያየ ምክንያት ሊከሰት ይችላል። የካፌን መጠጦች፣ የአልኮል በመጠጣት የስኳር ህመም ካለብን፣ ጤናማ የሆነ አመጋገብ ካልተከተል፣ የተቀነባበሩ ምግቦችን ከበላን ቪታሚን እና ሚነራል እጥረት ውስጥ እንገባለን። በተለይ ቪታሚን ቢ1፣ ቪታሚን ቢ6፣ ቪታሚን ቢ12፣ ፖታሽየም፣ ማግኒዥየም፣ ካልሲየም የምንላቸው ቪታሚንና ሚነራሎች ከሌሉ አንጀታችን ጤናማ አይሆንም ማለት ነው። አንጀታችን ጤናማ ካልሆነ ምንም የምግብ ሽርሽሪት ዜሮ ይሆናል። ከዚያ የሆድ ድርቀት ይከሰታል ማለት ነው። ስለዚህ ቪታሚንና ሚነራሎች ጥንቃቄ ማድረግ አለብን። ወደ ኋላ ላይ መፍትሄዎቹን እነግራችኋለሁ። እነዚህን ሰፕልመንቶች በተለይ ድርቀት ላለባችሁ ሰፕልመንቶች መውሰድ አለባችሁ። ሌላው የመድኃኒቶች ናቸው። መድኃኒቶችም ሊያስከትሉብን ይችላሉ። በነገራችን ላይ በተለይ የአይረን ሰፕልመንት የምንወስድ ከሆነ ለተለያዩ ለደም ግፊት ሊሆን ይችላል፣ ለልብ ህመም፣ ለኩላሊት ጠጠር ብለን እነዚህ ዳይሬቲክስ የምንላቸው መድኃኒቶችን የእርግዝና መከላከያ መድኃኒቶችን ሊሆን ይችላል፣ የጨጓራ ማስታገሻ መድኃኒቶች ሊሆኑ ይችላሉ። የማስታገሻ መድኃኒቶችን ስንወስድ የሆድ ድርቀት ሊያስከትሉ ይችላሉ የተለያዩ መድኃኒቶች። እነሱን ቅድመ ጥንቃቄ ማድረግ ያለብን የቤት ውስጥ ህክምናዎችን አሁን የምነግራችሁን ነገር በማድረግ መከላከል ይቻላል። ስለዚህ በተለይ የእርግዝና መከላከያ መድኃኒቶች ለረዥም ጊዜ የምትወስዱ ከሆነ ድርቀት ሊከሰት ይችላል ማለት። ስለዚህ እነዚህንም እንዳለ ማወቅ አለባችሁ ማለት ነው። አሁን ወደ ቤት ውስጥ ህክምናዎች ነው የምመጣው። በቤታችን ውስጥ አሁን ምን ማድረግ አለብን ነው የሚለውን ስንይ ከአመጋገብ ነው የምንጀምረው። እንግዲህ አመጋገብ ላይ በተለይ ብዙዎቻችን ምንድን ነው የአሰር ምግቦችን መጨመር መቻል አለብን። ብዙዎቻችን የአሰር ምግቦችን አንመገብም፣ ወይም ደግሞ አንድ አይነት ነገር ነው የምንመገበው። ብዙ ምግብ ስናቀርብ ምንድነው የአሰር ምግቦችንም ከስጋ ውጤቶችንም እንጀራውንም ሊሆን ይችላል ሌላ ነገሮችንም አንድ ላይ ዳይቨርሲፋይ አድርገን ነው ማለት ነው ፕሌታችን ላይ ማድረግ ያለብን። አንድ አይነት ነገር ብቻ መመገብ የለብንም። ጠዋትም ቀንም ማታም ተመሳሳይ ነገር የምንመገብ ከሆነ ይሄ ለምግብ ሽርሽሪታችን አደጋ ነው፣ ለእጥረትም እንዳረጋለን ማለት ነው። ስለዚህ የአሰር ምግቦችን መጨመር አለብን ሁልጊዜም ቢሆን ስንመገብ ሌሎች ምግቦችን ማለት ነው። የአሰር ምግቦች በቀን እንግዲህ አንዲት ሴት ለምሳሌ 25 ግራም የሚሆን የአሰር ምግብ መውሰድ አለባት። ወንድ ደግሞ እስከ 38 ግራም መውሰድ ይችላል ማለት ነው። እንግዲህ በአጠቃላይ ብዙዎቻችን የአሰር ምግብ ወይም ደግሞ ጤናማ የሆኑ አትክልትና ፍራፍሬዎችን ተመገቡ ሲባል ከመጠን በላይ እንመገባለን ማለት ነው። ያ ደግሞ ለሆድ ድርቀትና ለሆድ መነፋት ለጋዝ ያጋልጠናል። ስለዚህ የአሰር ምግቦችን መብዛት የለባቸውም። አንድ ሰው በቀን ከሰባ ግራም በላይ መመገብ የለበትም ማለት ነው። ከዛ በላይ ከተመገበ በጣም አደጋ ነው። ፕላስ ደግሞ ምግቦችን ስንመገብ እንደነገርኳችሁ ፕሮቲንም አትክልትና ፍራፍሬም እንዲሁም ደግሞ ሌሎችንም ጤናማ ምግቦችን በአንድ ላይ ደበላልቀን ነው መመገብ ያለብን። ብዙ አይነት ማድረግ አለብን። ለምሳሌ የአሰር ምግቦችን አትክልቶችን በብዛት መውሰድ አለብን። አትክልቶች እነዚህ ክሩሲፈረስ ቬጅቴብልስ የምንላቸው የጎመን ዝርያዎች፣ የሽንኩርት ዝርያዎች ሊሆኑ ይችላሉ። ባቄላ፣ አተር ሊሆን ይችላል፣ ምስር፣ ተልባ። ፍራፍሬዎችንም ለምሳሌ እንደ ሙዝ ሊሆን ይችላል፣ አፕል፣ ማንጎ፣ ቤሪ፣ አጃ፣ ማር ሊሆን ይችላል። እነዚህ ምግቦች የአሰር ምግብ አላቸው ማለት ነው። ስለዚህ እነዚህን ምግቦች አዘውትረን በየቀኑ መመገብ አለብን ማለት ነው፣ ሁልጊዜ ማለት ነው። እነዚህን ከተመገብን በተለይ ሰገራችንን ለስላሳ ማድረግ እንችላለን፣ በልኪ ማድረግ እንችላለን፣ እንዲወፍር ማድረግ እንችላለን። በቀላሉ የሆድ ድርቀትን መከላከል ይቻላል በአመጋገብ። ሌላው የፈሳሽ አወሳሰድ በተመለከተ ነው። አንደኛ መጀመሪያው መፍትሄ ምንድን ነው? በተለይ ፈሳሽ የተመለከተ በቂ ውሃ መጠጣት ያስፈልጋል። በቂ ውሃ ሲባል እንግዲህ በተለይ ሽንታችንን ከለር በማየት ነው። እንግዲህ ብዙዎቻችን 2 ሊትር ወይም ደግሞ 8 ብርጭቆ ውሃ መጠጣት አለባችሁ የሚል ነገር አለ። ይሄ ቋሚ ህግ አይደለም። ሽንታችን የገረጣ ቢጫ ወይም ደግሞ ፔል የሆነ የሎ የሆነ የገረጣ ቢጫ የሽንት ከለር ካለን ጤናማ ነው ማለት ነው። ስለዚህ ቤት የምንውል ከሆነ 2 ሊትር ላይ ያስፈልግ ይችላል። ለምሳሌ ቢሮ ውስጥ የሚቆይ ሰው ካለ ማለት ነው። ውጭ ላይ ፀሐይ የሚያገኛችሁ ከሆነ ስራ፣ የጉልበት ስራ የምሰሩ ከሆነ ከ2 ሊትር በላይ ሊያስፈልግ ይችላል። ስለዚህ እንደ ስራችሁ ሁኔታ፣ እንደ አየሩ ሁኔታ በቂ ፈሳሽ ሽንታችሁ ቢጫ ገርጣ ያለ እስከሚሆን ድረስ መጠጣት ነው። ከመጠን በላይ መጠጣትም ለቪታሚንና ሚነራል እጥረት ያጋልጠናል ማለት ነው። ስለዚህ ሽንታችን በጣም ነጭና በጣም የገረጣ መሆን የለበትም ማለት ነው። ስለዚህ ይህንን በቂ ውሃ መጠጣት አለብን። ፕላስ ደግሞ ጁሶችን፣ የአትክልት ጁስ ለምሳሌ በብሌንደር ፈጭተን የአትክልት ጁስ አትክልቶችን መውሰድ የምንቸገር ከሆነ የአትክልት ጁስ መውሰድ እንችላለን። በቤታችን የተለያዩ አትክልቶችን በአንድ ላይ አድርገን ለምሳሌ ቀይ ስር ሊሆን ይችላል፣ ጥቅል ጎመን ሊሆን ይችላል። የተለያዩ አትክልቶችን በአንድ ላይ አድርጋችሁ በብሌንደር ፈጭታችሁ ቤታችሁ መጠቀም ትችላላችሁ ማለት ነው። ስለዚህ በጣም ወሳኝ ነው። ሌላው ደግሞ ከወተት ውጤቶች ለምሳሌ እርጎና ቅቤ መጠቀም ይመከራል ማለት ነው። ወተት ውጤቶችን ጥሬ ወተት ከመጠቀም
እርጎና ቅቤ ብንጠቀም በተለይ ለሆዳችን ለአንጀታችን በጣም ጠቃሚ የሆኑ ባክቴሪያዎችን እንዲጎዳ አድርጋስ ሀገራችንም ለስላሳና እርጥበት ያለው እንዲሆን ያደርጋሉ ማለት ነው። ስለዚህ እነዚህ መጠጦችን በቤታችን መጠቀም ትላለን። የአትክልት መረቅ የአጥንት መረቅ ሊሆን ይችላል። መረቅም በጣም ጠቃሚ የሆኑ ቪታሚንና ሚነራሎች ስላሉት ለአንጀታችንም በጣም ወሳኝ ነው ማለት ነው። ስለዚህ ጁስን የተመለከተ ሌላው ፕሩን ጁስ ነው። ፕሩን ጁስ የሚባል አለ። በተለይ ፕሩን ጁስ ይሄ ከ ሱፐር ማርኬት ላይ ሊገኝ ይችላል። ፕሩን ጁስ በውስጡ ሶርቢቶል የሚባል እንትን አለው፣ ፋይበር አለው። ያ ደግሞ ለምግብ ሽርሽሪታችን በጣም ወሳኝ ነው ማለት ነው። ሰገራችን እርጥበት እንዲኖረው ያደርጋል። ሌላው ቡና ነው። ቡና መብዛት የለበትም። ከበዛ ካፊን መጠጥ ስለሆነ ሽንት ሽንት እንዲለን ያደርጋል። ፕላስ ለድርቀት ሊያጋልጠን ይችላል ከበዛ ማለት ነው። ነገር ግን ብዙ ጥናቶች እንደሚያሳዩት ከሆነ ከውሃ የተሻለ የምግብ ሽርሽሪትን ያቀላጥፋል። በተለይ የአንጀታችን ውስጥ ያሉ ጡንቻዎችን ሪላክስ እንዲያደርጉ ዘና እንዲሉ ያደርጋል። ቡና በተለይ ጠዋት ጠዋት ላይ በቀን አንድ ስኒ ሊሆን ይችላል ወይ ሁለት ስኒ ጠዋት ላይ ብንጠጣ ቡና በጣም ለምግብ ሽርሽሪት ወሳኝ ነው። ስለዚህ ቡና መጠቀም አለብን ማለት ነው። ሌላው ጤናማ የሆኑ የሽንት ቤት ልማዶችን መልመድ አለብን። የሽንት ቤት እንግዲህ አጠቃቀም ልማዶች የምንላቸው ለምሳሌ ሽንት ቤት በሰዓቱ መጠቀም ነው። ወዲያውኑ ልክ ምን ከፈለግን ሽንት ቤት መጠቀም ከፈለግን ወይም ስሜቱ ካለ ወዲያውኑ ሽንት ቤት ሂደን መጠቀም መቻል አለብን ማለት ነው። ይሄንን ነገር ግዴታ ነው ማለት ነው። እና ደግሞ በተመሳሳይ ሰዓት ጠዋት ላይ ከሆነ ሁልጊዜ ጠዋት ላይ ብናስለምድ፣ ማታ ላይ ከሆነ ማታ ላይ ሁልጊዜ ብናስለምድ ጥሩ ነው የሚል ነው። ሌላው ሽንት ቤት ውስጥ ሌሎች ነገሮችን አለማከናወን። ሽንት ቤት ገብተን ስልክ ማውራት፣ ሽንት ቤት ውስጥ ቁጭ ብለን ኢንተርኔት መጠቀም ሊሆን ይችላል። ሽንት ቤት ላይ ተቀምጦ ብዙ ሰዓት ያላግባብ ጊዜ ማሳለፍ ማለት ነው። ብዙ ጊዜ ሽንት ቤት ብዙ ሰዓት መጠቀም መጥፎ ነው። በተለይ ከአምስት ደቂቃ እስከ 10 ደቂቃ ያክል ከተቀመጠን በቂ ነው ማለት ነው። በዛ ጊዜ አጠናቀም መውጣት አለብን። ከዛ በላይ ከቆየን ለፊንጢጣ ኪንታሮት ሁሉ ሊያጋልጠን ስለሚችል አደጋ ነው። ስለዚህ ሽንት ቤት ብዙ ሰዓት መቆየትም አያስፈልግም ማለት ነው። ሌላው የሽንት ቤትና አቀማመጥን ማስተካከል ነው። እንግዲህ ብዙዎቻችን እንደ ሽንት ቤታችን ባህሪ ቢለያይም 90 ዲግሪ ቁጭ ብለን ሽንት ቤት ላይ መጠቀምም አይመከርም ማለት ነው። በቀላሉ ሰገራ እንዳይወጣ ስለሚከለክል 90 ዲግሪ ሳይሆን የተወሰነ ዘንበል ብለን ወደፊት ዘንበል ብለን ከራሳችን ወደፊት ዘንበል ብለን ሊሆን ይችላል 30 ዲግሪ ከእግራችን ወይ ደግሞ ወንበር ነገር እግራችን ላይ የተወሰነ አድርገን ወደ ደረታችን ጉልበታችንን በማድረግ 30 ዲግሪ አጠፍ አድርገን ማለት ነው መጠቀም በቀላሉ ድርቀትን ለመከላከል ለማስወገድ ሰገራን ይጠቅማል ማለት ነው። ስለዚህ ይሄንኛው በጣም ወሳኝ ነው። ሌላው ደግሞ የሆድ ማሳጅም ይመከራል ማለት በተለይ ከሽንት ቤት በፊት ይሄ ችግር ላለባቸው ሰዎች ሆዳችሁን ማሳጅ ማድረግ ትችላላችሁ ማለት ነው። በእምብርታችሁ አቅጣጫ ዙሪያውን ማሳጅ ማድረግ ሆድን የሆድ ድርቀትን እንደሚከላከል የተለያዩ ጥናቶች አሳይተዋል ማለት ነው። ሌላው በአራተኛ ደረጃ ሰፕልመንቶችን መውሰድ እንችላለን። ምን አይነት ሰፕልመንቶች? ቅድም ላይ እንደነገርኳችሁ በተለይ ቪታሚንና ሚነራሎች እጥረት ሊከሰቱ ይችላሉ። የስኳር ህመም ካለብን፣ እድሜያችን የገፋ ከሆነ፣ ተጋላጭ ከሆነ ህፃናት ሊሆኑ ይችላሉ፣ እርጉዝ ሴቶች ሊሆኑ ይችላሉ። በተለይ ሴቶች ተጋላጭ ልትሆኑ ትችላላችሁ። የሆድ እቃ ችግር ላለባቸውም ሰዎች ቪታሚንና ሚነራል ሰፕልመንት መውሰድ አለባችሁ። በተለይ የሆድ ድርቀቱ ለብዙ ወራት የሚያስቸግራችሁ ከሆነ ማለት ነው። ለምሳሌ ቪታሚን ቢ ኮምፕሌክስ መውሰድ እንችላለን። ቪታሚን ቢ ኮምፕሌክስ በጣም ወሳኝ ነው። በተለይ ለነርቮቻችን፣ ለጡንቻዎቻችን፣ ለአንጀታችን ወሳኝ ነው። በተለይ ቪታሚን ቢ1 ቪታሚን ቢ6 ቪታሚን ቢ12 የምንላቸውን ቪታሚኖች ማግኘት አለብን። እነዚህን በሰፕልመንት መልክ መውሰድ አለብን። ሁለተኛው ማግኒዥየም ነው። የማግኒዥየም እጥረት ካለ የሆድ ድርቀት በተለይ ጡንቻዎቻችን፣ የአንጀታችን ጡንቻዎች በቀላሉ ሪላክስ አይሆንም ወይም ሰገራ ማስወገድ አይችሉም። ስለዚህ ማግኒዥየም ሲትሬት መውሰድ እንችላለን ለአዋቂዎች። ለልጆች ደግሞ በሽሮፕ መልክ የሚሰጣለ ሚልክ ኦፍ ማግኒዥያ ምንለ ማግኒዥየም ወተት ለህፃናት መስጠት እንችላለን ድርቀት ላለባቸው ማለት ነው። እንዲሁም ደግሞ ፕሮባዮቲክስ መውሰድ እንችላለን። ፕሮባዮቲክስ በተለይ ጠቃሚ የሆኑ ባክቴሪያዎች እንዲኖሩ ያደርጋል። ፕላስ የአንጀታችንን ልስላሴ ስለሚጨምር ላክቶባሲለስ፣ እንዲሁም ደግሞ ቢፊዶ ባክቴሪየም የሚባል ፕሮባዮቲክ ሰፕልመንቶች መውሰድ እንችላለን። በተለይ መድኃኒቶች ለረዥም ጊዜ አዘውተራችሁ የምትወስዱ ከሆነ የሆድ ችግር ካለባችሁ፣ የጨጓራ አንጀት፣ እነዚህ ፕሮባዮቲክስ ሁልጊዜ መውሰድ አለብን ማለት ነው። ሌላው በሰፕልመንት መልክ በተለይ ፋርማሲ ሄዳችሁ በማማከር በተለይ ድርቀቱ በጣም ካስቸገራችሁ የካስተር ዘይት መጠቀም ይቻላል። ካስተር ዘይት ከፋርማሲ ባለሙያው ጋር በመነጋገር በተለይ ይሄ የአንጀታችንን ጡንቻዎች ዘና እንዲሉ ወይም ደግሞ እንደ ማለስለሻን በመሆን ያገለግላል። የካስተር ዘይት ለአጭር ጊዜ ለአንድ ሳምንት ለሁለት ሳምንት ይሄንን የካስተር ዘይት ከፋርማሲ ገዝታችሁ ከአንድ እስከ ሁለት የሻይ ማንኪያ አንድ ብርጭቆ ውሃ ላይ በመቀላቀል በቀላሉ መጠጣት ትችላላችሁ ማለት ነው። ይህ መጠጣት በጣም ጠቃሚ የሆነ መፍትሄ ታገኛላችሁ። ይሄ ነገር ግን ለእርጉዝ ሴቶችና ለህፃናት አይመከርም ማለት ነው። እርጉዝና ነፍሰ ጡር ከሆናችሁ ማስወገድ አለባችሁ። የመጨረሻው ምንድን ነው? መድኃኒቶች ናቸው። የተለያዩ መድኃኒቶች ልንወስድ እንችላለን። በተለይ በዋናነት በተለይ የሰገራ ማወፈሪያ ወይም ደግሞ በልክ ፎርሚንግ ላግዛቲቭ እንላቸዋለን። እነዚህ የሰገራ ማወፈሪያ መድኃኒቶች በጣም ውጤታማ ናቸው። የጎንዮሽም የላቸውም። ልክ እንደ አሰር ምግቦች ነው ዋና ጥቅማቸው፣ ወይም ደግሞ ፋይበር ሰፕልመንት እንላቸዋለን። እንደ አሰር ምግቦች ነው ዋና ተግባቸው። ከአሰር ምግቦች ነው የሚሰሩትም።
ሰገራችን እንዲወፍር ያደርጋሉ እርጥበት እንዲኖር ያደርጋሉ ወይም ውሃ እንዲይዝ ያደርጋሉ ማለት በቀላሉ እንዲወጣ በጣም በሰዓታት ልዩነት በአንድ ቀን ውስጥ በ24 ሰዓት ውስጥ ለውጥ እናገኛለን ማለት ነው በቂ ውሃ መውሰድ አለብን እነዚህን የሰገራ ማዋፈሪያ መድኃኒቶች እንወስድ በቂ ውሃ መጠጣት አለብን ስለዚህ እነዚህ በጣም የመጀመሪያ አማራጭ መሆን አለባቸው በተለይ ለአዋቂዎች በጣም ሴፍ ናቸው የጎንዮሽ የላቸው ለምሳሌ ሳይለም ሀስክ ወይም ደግሞ ሙታሙሲል የሚባል ሰፕሊመንት አለ ሳይለም ሀስክ ይሄ ምርጥ ሰፕሊመንት ነው መውሰድ ትችላላችሁ ሜታይልሴሉሎዝ የሚባልም ሰፕሊመንት አለ እነዚህን ከሁለት አንዱ ገስታችሁ መጠቀም ትችላላችሁ በተለይ ለአዋቂዎች በጣም ፈጣን ለውጥ ማግኘት ትችላላችሁ የጎንዮሽም ብዙም የላቸው በቂ ውሃ መጠጣት ግን አለባችሁ እነዚህ መድኃኒቶች ስትወስዱ ውሃ በደንብ መጠጣት አለባችሁ ሁለተኛው በተለይ ለእድሚያቸው ገፋ ላሉ ሰዎችና በእድሚያቸው ለገፋ ሰዎችና ለህፃናት በተለይ ማለት ነው ለህፃናት በተለይ የሰገራ ማርጠቢያ መድኃኒቶች አሉ ወይም ደግሞ ኦስሞቲክ ላግዛቲቭ እንላቸው አሉ የሰገራ ማርጠቢያ መድኃኒቶች በሁለተኛ አማራጭነት መጠቀም እንችላለን እነዚህ ሁለተኛ አማራጭ ናቸው በተለይ ከአንጀታችን ዙሪያ ካሉ የሰውነት ክፍሎቻችን እርጥበት ወደ አንጀታችን እንዲመጣ ወደ ሰገራችን እርጥበት እንዲመጣ ሞይስቸር እርጥበት እንዲኖረው ሰገራችን ያደርጋሉ እነዚህ መድኃኒቶች በቂ ውሃ መጠጣት አለብን እነዚህን መድኃኒቶች ስንወስድ ማለት ነው እነዚህን በቀናት ውስጥ በአንድ ቀን በሁለት ቀን ውስጥ ሰገራችን የተስተካከለ ይሆናል ማለት ነው በጣም ውጤታማ ናቸው በሐኪም ትእዛዝ ነው እነዚህን መውሰድ ያለባችሁ ማለት ነው ወይም ደግሞ የፋርማሲ ባለሙያ አማክራችሁ ነው መውሰድ ያለባችሁ ለምሳሌ የማግኒዚየም ወተት ወይም ሚልክ ኦፍ ማግኒዚያ መውሰድ እንችላለን ማግኒዚየም ሲትሬት ምንላቸው አሉ በተለይ እነዚህ ለአዋቂዎችም ይሆናሉ ላክቶሎዝ ምንለው ሰፕሊመንት አለ ሚራላክስ እነዚህ ብራንዶች በጣም ፌመስ ናቸው በተለይ ማግኒዚየም ወተት ለህፃናትና እድሚያቸው ከፍ ላሉ ሰዎች ሆድ ችግር ላለባቸው እነዚህ ሰፕሊመንቶች መውሰድ ትችላላችሁ ማለት ነው በሁለተኛነት ማለት ነው ሌላኛው በሶስተኛ አማራጭ በተለይ የሆድ ርቀታችሁ በጣም የቆየ ከሆነና በጣም ለተቸገራችሁ ማለት ነው መፍትሄ በቃ ከዚህ ምንም ካጣችሁ ምንም ማድረግ አይቻለም ለብዙ ወራት ከተቸገራችሁ ማለት ነው የአንጀታችንን ጡንቻዎች ማጠንከሪያ ሰፕሊመንቶችን መውሰድ እንችላለን ማነቃቂያ ማለት ነው እነዚህ ስቲሙላንት ላግዛክቲቭ እንላቸዋለን ስቲሙላንት ላግዛክቲቭ ማለት አንጀታችን ውስጥ ያሉ ጡንቻዎችንና ነርቮችን ለማነቃቃት ነው እነዚህን መውሰድ እንችላለን የአንጀታችን ጡንቻዎች እንዲኮማተሩ ሪላክስ እንዲያደርጉ በቀላሉ ሰገራ እንዲወጣ ያደርጋሉ እነዚህ በ12 ሰዓት ውስጥ ለውጥ ማምጣት ይችላሉ ማለት ነው ፈጣን ለውጥ እነዚህን ሰፕሊመንቶች እንግዲህ የጎንዮሽ ስላላቸው ከሁለት ሳምንት በላይ መጠቀም አይቻልም ማለት ነው ከሁለት ሳምንት በላይ እነዚህን ሰፕሊመንቶች እንድንጠቀም አይመከርም ምክንያቱም አዳፕቴሽን ወይም ደግሞ ተላምዶ ይፈጥራሉ ማለት ነው መድኃኒቱን ስትወስዱ ሰገራችሁ ይወጣል መድኃኒቱን ስታቆሙ ደግሞ መልሶ የሆድ ድርቀት ይመጣል ያ ደግሞ እንዲላመድ ስለሚያደርግ ማቆም አለባችሁ ሁለት ሳምንት ከተጠቀማችሁ በኋላ ሌሎች አማራጮችን መነጋገርና ውስጣዊ ችግር ካለባችሁ ውስጣዊ ህክምና ማድረግ ነው ያለባችሁ ማለት ነው ሌላው የመድኃኒቶቹ ምንድናቸው በተለይ እነዚህ የጡንቻ የአንጀታችንን ጡንቻ ማጠንከሪያ መድኃኒቶቹ በጣም አሪፍ የሚባሉት እነማን ናቸው ቢሳኮዲል የሚባል መድኃኒት አለ ቢሳኮዲል ይሄን መውሰድ እንችላለን ዱልኮላክስ የሚባል ሰፕሊመንት አለ መድኃኒት አለ ይሄንን መውሰድ ትችላላችሁ የካስተር ዘይት ይሄንኛውንም ቀድም ላይ እንደነገርኳችሁ ሴና ሶዲየም ፒኮሰልፌት የሚባሉ ሰፕሊመንቶች አሉ ወይ መድኃኒቶች እነዚህን በመውሰድ በቀላሉ አጥም ስለዚህ እነዚህ መድኃኒቶች ሐኪማችሁን በማነጋገር በብዛት ተጠቀሟቸው በጣም ውጤታማ ናቸው ለረጅም ጊዜ እንድትጠቀሙ አይመከርም አመጋገባችሁን ማስተካከል ውስጣዊ ችግር ካለባችሁ ደግሞ በተለይ የታይሮይድ ችግር የስኳር ህመም ካለባችሁ እንዲሁም ደግሞ የነርቭ ችግሮች ካሉባችሁ እነሱ ማስተካከል ሰፕሊመንቶችን ቀድሜ ነገርኳችሁ መውሰድ አለባችሁ እንጂ ለረጅም ጊዜም ለብዙ ወራትም እንድትጠቀሙ አይመከርም ማለት ነው እንዲሁም ደግሞ ሌሎች መድኃኒቶች አሉ አክቹአሊ በተለይ ለልጆችና ለአዋቂዎች እድሜያቸው ለገፉ ሰዎች በፊንጢጣ የሚገባ ሰፖዚቶሪዎች አሉ በፊንጢጣ የሚገቡ በፈሳሽ መልክ ሊሆን ይችላል እንዲሁም ደግሞ በታብሌት መልክ ሊሆን ይችላል በፊንጢጣ የሚገቡ ኢኔማ ወይም ደግሞ ሰፖዚቶሪዎች አሉ እነሱንም ሐኪማችሁ ጋር በመነጋገር በተለይ ለልጆች በጣም አሪፍ ነው መጠቀም ይቻላል ማለት ስለዚህ የዛሬው ቪዲዮ ይሄን ይመስላል መረጃው ለብዙ ሰዎች እንዲደርስ ግን ሼር ላይክ ማድረጋችሁን አትርሱ የዛሬው በዚህ ጨርሻለሁ በሌላ እንገናኛለን እስከዚያው ድረስ ቸር ሰንብቱ